በቅዳሜ ከሰዓት ቡናና ጋዜጣና ብረን ይዘናል ከአንድ የካርቱን ስዕል ባለሙያ ጋር አጭር ወግ እንጫወታለን እንግዲህ በኢትዮጵያ የህትመት ውጤቶች ብቻ ሳይሆን በዓለም አቀፍ ደረጃ በተለይ በጋዜጦች በመጽሔቶች የካርቱን ስዕል በጣም እየተለመደ ነው ጠቅለል ያለው ሐሳቦችን በካርቱን ስዕል ባጭር መልኩ መግለጽም እጅግ የተለመደ ነው የህትመት ውጤቶች ሲነሱ ካርቱኒስቶችም አብረው ይነሳሉ ነገር ግን በኢትዮጵያ ያሉ የህትመት ጋዜጦች ላይ ወይም ደግሞ መጽሔቶች ላይ ወይም ደግሞ የተለያዩ ህትመት ውጤቶች ላይ የካርቱን ስዕል የሚስሉ ባለሙያዎች ብዙም አናገኝም ስለዚህ ዛሬ ቆይታችን ከካርቱኒስት ጋር ይሆናል ማለት ነው ማን ነው የትስ እናመራለን የሚለውን ቡናችንን ስንጨርስ አብረን የምንከታተለው ይሆናል ማለት ነው ቅዳሜ ከሰዓት ነው አብራችሁ ቆዩ ካርቱኒስት ኤልያስ አረዳን በዚህ በቢሮ አግኝተናል በጣም ደስ ብሎናል ቢሮ ስለጋበዝከን ሁላችሁንም እናመሰግናለን ምክንያት ያው የሚዲያ ስራ ሲባል አንዱ ላንዱ ሁሌም ቢሆን በተሰባዊነቱ ይታወቃልና ነው እንደምን አለ ታና እግዚአብሔር መስከን ይመስከን በጣም እናመሰግናለን ምንድነው አንተ ነው ወዲዚህ ወደ ካርቱን ስዕል ያመጣ እስቲ ባክግራውንድ እንትን ጥቂት እንስማ ኤልያስ እንታወቀው እንግዲህ ያው ካርቱን እኔ ካርቱኒስት ሆናለው ይም እኔ አሁን አስቤም አላቀም እሺ ገጠመኝ ነው ካርቱን ሲሆንኩበት ገጠመኝ ነው ሞስ ገጠመኝ ነው ማለት ይችላል ምክንያቱም ምናልባት ከአርቲክል ስመረቅ ተመርኩበት ፊልድ ግራፊክ ዲፓርትመንት ስለነበረ ከዛ ሰውጣ አንድ ኮርስ ኮመን ኮርስ ውስጥ ይሰጥ ነበር በግራፊክ ዲፓርትመንት ውስጥ ኢሉስትሬሽን ይባል አንድ ሰብ ኮርስ አለና እዛ ሰብ ኮርስ ላይ የካርቱን ላይ አንድ ስቲን ሳብጀክት ነው የሚሰጠው እንጂ እንደ ሜን ኮርስ አይሰጥም እና እሱ ትንሽ ረዳ ይመስለኛል ማለት በግራፊክስ ዲፓርትመንት ውስጥ መመረቄ ከዛ በኋላ ግን ካርቱን ሲፈታ አጋጣሚ የሚገርም ነው እሺ ፎይታ ጋዜጣ ላይ ነው ጀመረ ካርቱን ሰራው ካርቱን ሲፈልግ ነበር እና ያኔ እኔ ቤቴ ይትማካ መሰለ እዚህ ራስ መኮልድ ዲጋ ነበር እሺ የፎይታን ጋዜጣ ዋና አዘጋጅ ቢሮአቸው ልክ ወደ እሳት አደጋ መታጠፊያ አንድ ኮርነር እዛ ህንጻ ላይ እዛ ነበር ቢሮአቸው እና እዛ ግርማ ማነው ስፋይ ገብራ ኦኬ ዋና ዘጋጅ ስለነበር ስፋይ ገብራ እና አወስ ኪድ በጣም ትንሽ ነበርኩ እንደ ግራጁዌት እንዳረኩ ስለነበረ ያኔ አገኘኝ እና በገጣሚ ዛም አካይ ሰፈር ስለሆንኩ በውቅ ሄድኩኝ እና እንዳገኘኝ በቃ ያኔ ልጅ ነኝ ህፃን ነኝ ሞስት እና ሲያናግረኝ በጣም እንትን ሆኜ ነበር አምብል ሆኜ ነበር ሰማውና በቃ ይኸውልሽ ካርቱን እኛ ጋር ሰሪያለሽ በቃ ችግር የለውም እንትኑ አለ ኮምፒውተሩ አለ ፊልም ያኔ ደም ኢንተርኔት የጀመረበት ጊዜ ነበርና በጣም ለኔ ጉጉ ነበርኩ እና ኢንተርኔት ውስጥ ተጠቀማል ሲለኝ እኔ ራሱ ኢንተርኔት ውስጥ ምገባ ነኝ መሰለኝ እንጂ ኢንተርኔት ተጠቀማል ውስጥ የሚያስገባኝ ነው መሰለኝ እና ተጠቀማል ሲለኝ በቃ ኢንተርኔት ውስጥ ገብቼ መሰራ ነው መሰለኝ እና ተለቀ አምብል ተይሰማኝ በቃ የሆነ ትኖኩኝ ትብሊ ይተሰማኝ ከባድ በቃ በቃ ይፈልኩ ሰራሉ አሉ እና ጀመርኩ ያኔ ሳራቹ የነበሩ ካርቱኖችን ሳያቸው ደስ አለው ለምን ከነኝ ካርቱኖች አንድ ሶስት ሆነን ተጠቀም ሲለኝ ደስ ይለኛል አልኩ ከዛ ትንሽ ብሩ ያ ብሩ መጥቀስ ስላለብኝ ወቅቱ እያንዳንዱ ካርተን 5 ብር አቡተው ኦ በጣም 5 ብር 5 ብር የሆነበት ምክንያት ምንድነው ከዛ ቤት ሰራ የነበረው ልጅ ይሰራላችሁ የነበረው 75 ብር ነበር ካርቱን ይሰራል እኔ አደጊ አገጥ አገባቢ ነው ልክ ፋውል ይሰራውት ገና ሲገባ ምንድነው ቀራሲና ኪኔ ገባው በጣም እንደኛ ልብሴ ትንሽ ዘረከክ ዘረከክ ብዬ ነው ራሴን ኩሎኛል ተማልመጣው አነጋገር የሚልጅ ነው በቃ ምን ይሰራሉ በቃ ያዘዛችሁኝ ይሰራሉ ማለት ስለዚህ እኔ ልጅ በቃ ካርቱን አንድ ብር ምሰጠው ይሰራሉ እና በ5 ብር ካርቱን ታዘዝኩ ኦሬዲ ያን ካርቱን ተጠቀሙበት
ረደይ ወጣ የመጀመሪያ ካርቱን የወጣው ሪፎይ ታጋይታ ነው ምን ስሜቱን ነው ነበር እንግዲህ የመጀመሪያ ያ ካርቱን ሲወጣ እኔ ጋዜጣውን የዞርክ ለበልጆች ማሳየው ያለ አልቀረኝ ፒያሳ የዞርክ ለሰው አሳያለው ጓዶች የመጀመሪያ በህትመት የወጣው ካርቱን ተብሎ ለኔ ኤክሳይትመንት ነው በቃ መጻፍ ያጣጥምኩኝ መሰለኝ ተለቀ በህትመት እንደ ጋዜጣ ላይ ካርቱን የወጣ ታውም ደም መጽሔት ነው አንዴ ትልቅ ደል ነው ምንም እና ያኔ ልክ አምስት ብር ይዤ ስመጣ ወንድሜ ልክ ምንድነው የሰከፈሉ ነገር ምንድነው አያ 15 ብር 15 ብር ይሄና 15 ብር አለ ነገ ጠዋት ሄደ ላቶ ለራሱ ለገብራ በተስፋ ገብራ ብሰጠው ቴንክ ዩ ለራሱ ስጠውና ከዚህ በኋላ አሰራም ብለናል ይሄን ካላል ከዚህ ቤት አትገባም አለኝ ከዚህ ቤት አትገባም አለኝ ፈተና ጀመረ አሁን ሌላ ፈተና መጣ በደስታ ላይ ሌላ ፈተና እኔ 5 ብር ብል በነፃ የሚውጣል ቢሉኝ ይሰጣለሁ ማለት እኔ 5 ብር ስላልም ይከፈላል እንጂ እንደው ይውጣል ቢሉኝ እኮ ደስታ ይናል ይችላል ራሱ መውጣት አሱ ነው ወጥቷ መውጣቱ ራሱ ልክ ነገር ነው አምብሩ አይደል እና ተከራከረ እኔ ብዙ ማልኩኝ እኔ አልሰጥም አልኩ ኮንዲም ገለጣለሁ በጣም ውስጥ በቃ ክርክር ከዛ ለአንድ ቀን ለሁለት ቀን ጭቅጭቅ ነበር ምና ለምን እንዴት ይሄን ያል ይከፈላል በሚል እና ያ ሞንት የመጀመሪያ ካርቱን የሰራውበት ወይ ጄና ማሸውበት ይሁን ምናም የመጀመሪያ ኢምፕሬሽን እሱ ለበረ ከዛ እንግዲህ ወደ ሪፖርተር እንግዲህ ስመጣ ሪፖርተር የተፈጠረበት እንድነው ግርማ ደገፋ አድማስ ባሻገር ፕሮግራም ለበረው እሱም ፕሮግራም ላይ በጣም ብዙ ሰማ ለበረ እኔ ጓደኛዬ ማን ነው እንደም ይወደኛ ስለነበረ እቤት ይመጣ ነበር እቤት ሲመጣ ካርቱኖች ነው ያለ ሳይጭ ወጣም ደ ካርቱን ሰራለ እንደ ምናምን አው ሞክራለሁ ምናምን ሰራለሽ ኡ ጎበዝ ነሽ ምናምን አው ካርቱን ይሰ እሺ ታዲያ ለምንድን ነው ሪፖርተር ይፈልጋል ካርቱን ይሰራል የት ነው ሪፖርተር ምንድን ነው ሪፖርተር እሺ ምንድን ነው እኔ አላውቅም እዛ ሪፖርተር መኖሩ ነገር በቃ አሳያለሁ ነገ ደረጀ ደስታ ደረጀ ደስታ ተሰውሶ እንደሆነ የኛ ሪፖርተር የመጀመሪያ ኤዲተራችን ነው ሪፖርተር ላይ የሚገርመው እኔ ስም በጣም ቦልድሊ 3 4ኛ እኔ ስም በሚገርም ዋና አዘጋጅ ይላል ዋና አዘጋጅ ተዋር ማረጋይ ምትከለ አዘጋጅ ቸቴ ከዛ ኤዲተር ከበደ ለበል ይላል ከዛ አምስተኛ ሰው ኤልያስ አረጋ ይሄን አይደለም የሚፈልገው ስሜ በቃ እንዴ አሁን እኮ ዊኪፒዲያ ብትለው ያስገዳል በቃ ስሜ እዛ ላይ እንዴ ይሄን ነው ጋዜጣው እያዙ ስማ ፈንታዚያ ነው ለይነት ነበር እኔ ግራቪት ሳረክ ሞስት 20 አመት ላይ ነኝ ግራቪት ያረኩ ሞስት 19 አመት ኤርሊን ኤግ ቦታ በጣም በ15 አመት ነው ሰው እንት ልደታ ማለት ነው ግራቪት ያረኩ በጣም አርት ስኩል አዎ እና በጣም ሳይት ወንት ለበረ ይሰማል ከዛ ቀጥታ ማን ያገናኘኛል ግርማ ደገፋ ደስ ደረጀስታ ደረጀስታ የኔ ፒያሳ ጀማይካ ጫማ ቤት ጋር ደረጀ ደስታ ከነጠናለ ነው ትልቅ ነው ኦኬ ሳይ እኔ ጨምቅ ብያለሁ አሁን እዚህ ጋር አንድ ነገር ማስተካከል እንዳልብኝ ነው ተመከረኝ ነው እድኩት በል ሁለተኛ ስቴድ እዛ አስተናግራቸው እንዲሆን እንዳት ልብስ ነጣ አስተካከል ጸጉሬን ተቆረጥኩት ተስተካከልኩ አንድ ኮት ለበረችኝ ኮት በቃ ዲዝንፍ ምትል ኮት ለበረችኝ ገባ አግድ ነው አዎ እንዴ ትምርት እንደዛ መሆን የለበትም እንዴ ከደገም ካሁን እዛ ራስ ይመሽ ከሆነ በቃ 200 ሊሊ ይችላል አባሬ ኦኬ ስለዚህ ከዛ በተሊሊ 100 ብር ሊሊ ይችላል ያ ማስተካከል ነበርብኝ ይዘውኝ መጣ ቀጥታ ተወረጋጋናኝ ደረጀስታ እዛን ጊዜ እና ማዛም ብሩ እዛ ሰራ ነበር ወለት ማዛም ብሩ እና ማዛም ነበር አዎ እሷም ተዋውቋት ገባን አቶ ማረጋ ገባው ቀጥታ ያው እንደነገርኩ ለክሬን ስቴፒን አመለጋበት እንትን ቁጭ ብዬ አግፌም ማረጋ ስግጥ ብዬ ቁጭ ብላ እሺ እሺ ጎሎ አለኝ እሺ ካርቱን ሰራለ አለኝ አሁ ዴታ ነው ጋሺ ካርቱኖች ነው ዝም ነው በቃ ይል ግሬ ለምዳን ፋውል ሰራው ነው ተወራው እነሱ እስከሚጨርሱ ደስ ባውታልብ ይማው ከባጠሬ ደሞ አቃለው የለኝም አማቀው ነገር ይል በቃ ታው እንደዳቸው ከዛ ከዚህ ስቴ ሰርታል አለኝ ፎይታ ሰርቻለሁ ምናምን ነው መስል ኦ ሩን አለኝ ደውስ ማማ ሲመጣ አሁን እዚህ ጋር እኔ አይደለም የሰንኩት ከዛ ከዛ ለነ በ 800 ብር ተቀጥራል ምንድነው 800 ጆሬ አረ ድገመው ድገመው እንዳልፈራ አረ አንተ ጆሬ ባክስቲ በደም ንገረኝ ስቲርስ አሁን ጧት አለ አልነጋለኝ እግዚአብሔርንም ለሁነት አልነጋለኝ ምን ያቱም ያቺ መጀመሪያ 3 ወር ቁጥር መስማት ነበርብኝ ይቻለች የሱስ ቁጥር ላይ ደሞዝ እንትን ይደረግና የሶስት ወር ማለማመጃ ተብላ እዛ ጋር የሚጠቀሰው ከሌ ከሌ ለሶስት ወር ማለማመጃ በወር ደሞዙ ይሄን ይቀጠር ተብሎ እዛ ጋር ይጻፋል ይሄ መቼ ነው ታቃለ ሰማለኝ ከተኛ መከብረት ክረምት
سلانجي بتام رجيم لين يعني سو سو بقى جيت هونكو ده ناس من مفورين يا جيت ماشي بقى اداري وليزا هو سو بقى اداري وليزا بتام طرو نو لمن دنو انجد هنا ينسى نو كارتونست اريا بزو التمسجن مال تودسن يميجباو لهم كبر اتسطاتشومنا ايهنن مويا لماكبر لما مسكنم نو بانتا وسط يالوتنم ليلوچن كارتون كارتونستوچ لما مسكن نو نا بيتوبيا يالون يا كارتونست ساليان درجه مسكي نغير من يمسلال حزبوس يالو غنزابي من يمسلال ترالا አው እንግዲህ እቺ ይሄ በጣም ሚገርም ነው እኛ ጋር ግዜ ካርቱን እኔ አሁን አይቀም ቢይ ብል እኔ ስሙ ማሳነስ የሚመስልብኝ እኔ አሳንሽ ያለ ዞም ብረተሰው በጣም ያቃል በደንብ ይመለከታል ባይ ዘ ወይ ከካርቱን ፊልም ጋር ኢትዮጵያ ከተዋወቀ ታቃለ ፈርዲና ድሮ የፈርዲና ፊልም እና በፍዘል እንኳን አሶ ፖኖኪዮ ስንዝሮ አፍንጮ ምን ጋር ተዋወቀናል ድሮ ከካርቱን አዲስ አይደለም ኢቨን ሚኪን ማውስ እና ነውትመት ጋር ሩሄደ ስትል በጣም የሚገርም ነገር አሁን እንደ ዋሊያም እንደ ቀይ ቀበሮና ዋሊያ በጣም ተመናምነን 3 ወይ ምናምን 4 ሆነናል ኦ ስለሆነ ያለን ጋይታ ለምን ሰራው 3 ነን ከዛ በኋላ በፊት እንግዲህ ሄኖክ የሚባል ልጅ አለ ሮማን የምትባል ልጅ አለች ካፒታል ለምሳሌ ሄኖክ ፎርቹን ላይ እኔ ሪፖርተር በቃ ግን በመሃል እንትን የሚያርጓሉ አንዳንዴ ለአንዳንድ በጽሄቶች ላይ ምናምን ሶሻል ሚዲያዎች ላይ የሚሰሩ ልጆች ይኖራሉ። ቋሚ ስራቸው ያልሆነ ማለት ነው። በቋሚነት ሶስታቸው ናቸው። ሚኒስትሪም ላይ በረጅም ጊዜ ራሱ አመቱም ወሳኝነት ነው። በጣም ለረጅም ጊዜ የሰራሁት እኔ ነኝ። ይሄን ደግሞ እናገራለሁ። እንግዲህ ሪከርድ ካለ እንግዲህ ሌላ ተቀናቃኝ ካለ መቅረብ ይችላል። እዚህ ሞስት ስንታውን 26 አመት ሰርቻለሁ። መቼ ነው ካርቱን ደግሞ ኢትዮጵያ ውስጥ በደንብ ያበበበት ጊዜ ነው ማየት አለብን። ወደ ከደገሬ ደከመበት ይወረደበት እንደገና ያንሰራራበት ጊዜዎች አሉ። በ80 ቤቶች እኔ አልነበርኩም እኔ ካርቱን ስታል ነበርኩም ግን ካርቱን ውጤቶች በጣም የዘይቶችን ሳይ ያኔ ለበርዶም ሞር ወደ ካርቱን ይሳብኩት በተለይ ተመቶቶች የታስተውሰን አፍሪካ ቀን ሳሌም ክብሪት ጥንቅሽ ማንኛውም ይፈነዳዱ 86 ጀምሮ በተለይ እስከ 90ዎቹ መባቻል ድረስ ትክክል አንደኛ የፕሬስ ነጻነት ያን እየተጫወት ሲችበት ጊዜ ለበረ ያዲግ ገባበት ጊዜ ስለነበረ ሚዲያው ሁሉ ነገር ተለቋል ሁሉ ነገር በቃ ልቅ ነው ያጌ ምንም ገደብ የለም ሐሳብን መግለጽ መብት እንደፈለክ ነው ሰላማይ ሰው እንደፈለክ አረጋለ ተጽፋለ ስለዚህ ያን የነበረው ሚዲያው በጣም ያበበበት ጊዜ ነበር በቃ ፍሩትፉል ትልቅ ደረጃ ደረሰበት ጊዜ ነበርና ያኔ ከተመት ጥቶች ጋር ቆነጎን ካርቱኖቹም ሁሌ መጽሔቶች ላይ ጋዜጦች ላይ በጣም ይሰሩ ነበር በጣም ያስተውሉ ነበርና ካርቱን ደም እንደ ዋና እንደም ሰው ሁሉ የጀመረው ጽሁፍ ላይ ያነበም ሌላው ቶሎ ካርቱኑ እንደም መጽሔቶች የመጀመሪያ መጽሔቶች ላይ ከያቸው ነው ካርቱን ነበር ትክክል እና ሌላ ካርቱን የለም በቃ አብዮት ይተከታተሉ ያኔ ያ አብዮት በቃ የካርቱን አብዮት ይፈነዱ ያኔ 80ዎቹ መጨረሻ 80ዎቹ መጨረሻ 86 87 አካባቢ ያኔ ያበበበት ጊዜ ነበር ከዛ በኋላ ሞሮለት እየሞተ ነው የመጣው እየሞተ ያው እንግዲህ ያው ከፕሬስ ነጻነት ጋር ብሮ ይሄዳል ሁለት ደግሞ ሌላም ደግሞ ትልቁ እንዳያድግና ካርቱን እንዳይሰራ ያደረገው የትመት ውጤቶች ለካርቱኒስቶች ያላቸው ግንዛቤ ነው ከተ እዚህ ጋር መታየው ነው አሁን ይሄ ወንበር እንግዲህ ባለስልጣን ሊሆን ይችላል እዚህ ጋር አልነሳውራል ይሄ ሰውዬ በቃ ኦክቶፐስ ሆኗል በቃ ሰውዬ በቃ ኦክቶፐስ ምን ተዘጠኝ ግራ ያለው እሱ ስርስር አርጎት በቃ ወንበሩን ይዞታል በቃ ላይነቃነቅም ይሄንን በመንደም ነው የምትነቅለው ይሄ እንትን ድንጋይ መፈንቅ ያለ አይደለ ብረት በቃ በሱ ነው ይውል ያንዳንዱን የፈለቀቀ የሚያወጣው ይሄ በቃ እሱ እኮ ምፍራት የለም ተመልከተው እዚህ ጋር ምንም ከቀጨመው ነው የተፈጠረው ነገር ነው በቃ ስሜቱ ምናምን አለ በቃ እዚህ ጋር ይውል እኔ ዶላር ብር ላይ ይውል ወንበሩን አይተዋል አትክክ በሞሉ በዶላር የተመረ ራሱ ወሮ ላይ ተመናል ቦምበር ለዚህ ላይ እንዴት የሚነሳ እንዴት ይነሳ ብዙ ጊዜ ሙስና ይገለጥበታል እንደውም ካርቱን ሲባል ብዙ ጊዜ ያው እንደዚህ እንትኖች በጣም ማርኩኛ ኢትዮጵያ ኢኮኖሚ እድገት የሚያሳይ ግራፍ ነው ይሉ የቃ ጁስ እየጠጡ ፍሎት ያረው በቃ ነው እድገቱ እንደዛ ነው ያደገው ኢኮኖሚ ሳይሆን የሰዎቹ ሌጀሪ ላይ ያደገው ታውቃለህ እዚህ ጋር ምን ለበረ እዚህ ጋር ይጣጣል እዚህ ጋር ፍሎት አርጓል አለከ በቃ ኮምፎርታብል ዞን ላይ ነው አየር ላይ ነው በቃ ምንም የለም እነዚህ በማንም አይነካው በቃ አድጓል በቃ እዚህ ጋር መዝጊያው በቃ
كارتون كارتون زم هولت كنفا بيسي كورات جورو اي سما نا ايهي اغر لا حق ليون يشلال ويم بروكلاميشن ليون يشلال وي اواج ليون يشلال لهزبو سيتلالف سيورد جن لهزبو مي فيت بميارقبت منجد نو ليسرى يالب يميكبو حقونا دمبو معناتنو جن دمبونو كماشاشال يليق وي سو نغر نو هي دم بيون يهبرت سو وي ميزان انتن مقرط بزا وسط چاما وسط ماسكبات يبطوال جن دو ايزيست نغر مندنو لذي چاما لذي اغر تسمامي هنا چاما لكو يهون چاما لكو يهون چاما انغدي هي توصلوتن ايتنال اندالكو بوفبرر نو ወደ 30 ሺህ ካርቶኖች ካርቶን ስዕሎች እንደሰራህ ነግረናል በጣም ደስ ይላል እንግዲህ ሌላው ነገር ካሪየር ሳንቀጽ ካርቶን ብቻ ሳይሆን ደላላ የሚለውን ገጻችሁን ሁሉንም እሱ ስራ ነው አዎ አዎ እስኪ ነው ስኬቹክ ዳይዘው ደላላው ቋሚ ነው አንድ እንትን እየተሰራው ሚቀያየር አይደል አዎ ተፊ ነገርሽም አንድ ቋሚ ነው ተስፍሽም ነገርሽም ያንተ ነው አዎ ቹለ እንትኖቹ ይናሉ ካርቱኑ ነው እንጂ ካርቱኑ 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 አዎ እስኪ ደላላው ነው ደላላው ካርቱ ደላላው እሺ መቼ ነው የተሰራው ደላላው ደላላው ሲሰራ ምንድነው መሰለ እንግዲህ ደላላው ደላላ ነው ግን በሆነ አጋጣሚ እንትን ተደረገ ራሱን ቀየረ ሰውዩ በሰለ ሚጽፈው ሰውዩ ሲበስል ወጣ ከደላላው እንግዲህ ከዛ በኋላ በሳር ሲሆን እዚህ ጋር መጻፍ ደረግ ለበረበት በኋላ ተስተካክሎ መጻፍ አስደርግለታለሁ አቻልየት እዚህ ላይ ሳይሆን ሌላ ላይ ነው አሁን እዚህ ጋር ስታየው ተጨንቆ ቁጭ ያለ ጋዜጣ ያዘ ነው ግን በኋላ ላይ እዚህ ጋር መጻፍ አስያዝኩት አደላላው በጣም ማቹርዶ ነው ማቹርዶ ነው አሁን ከበፊቱ ክሪቲኮቹ ጠንከር ይያሉ ጀርገኖቹ ቋንቋዎቹ ምናምን የፖለቲካ በጣም ተጠኑ ቋንቋዎች የሚጠቀሙ ሆነ ሰው ይወደላላ ሳይሆን የሚሆነው በጣም አምባቢ አምባቢ ምሁር ወይም ደግሞ በቃ intellectual figure ነው ሊሆን የሚችለው ለዚህ እንደዛ አይነት እንትን በኋላ መጻፍ ተመጣጨፈለት አዎ እና መጻፍ አርግለታለሁ ምቼ ነው የተሳለው ደላላ ነው እቆይቷል 90 ቤት ውስጥ ነው አሁን እዚህ ጋር ተውስ አዎ እዚህ ሶዬ ቺዝል ያረገ ነው እና እየተቆጣው ነው his shooting በቃ ለምንድነው ይሰራኛል ይያለው በዚህ ኤሪያ ላይ እንግዲህ ብዙ መደረስ አለበት ብዙ ልንሰራ ይገባል በዚያው መጣን ደግሞ የሚያከብሩ አሉ እንግዲህ አንተ እንደምትሰራበትም ተቋም ሌሎችም እንደዚህ ካርቱኒስቶችን በጣም የሚያከብሩ አሉ መልእክት ካለ ካርቱን በጣም ትልቅ ፕሪቪ ትልቅ ሙያ ነው በጣም ትልቅ ሙያ ነው አለማች ላይ አሁን ታዋቂ ካርቱኒስቶች በጣም የሚከፈላቸው ማመን አይከብድም ካንድ ፊልም አክተር እኩል የሚከፈላቸው በጣም ታዋቂ እና እነኚህን ዛ ደረጃ እንኳን ቢያንስ መስተካከል ወይ መدرس እንኳን ባንችል ወደዛ ያዝመም የሚሄድ እድገት ቢያንስ ከአፍሪካ ገቦች እንኳን ቢያንስ ብንች እንነጻጸር ብዙ ነገር ይቀራል ብዙ ይበልጣል አሁን የኬንያው መሰል ስታንዳርድ ጋዜጣ አለ የደቡብ አፍሪካው እንደዚህ አይነት መጽሔቶች ላይ የሚሰሩ ጋዜጣ ላይ የሚሰሩ አሉ እና እነኛ የሚከፈላቸው እና እኛ የምንከፈለን በጣም ልዩነት አለው የዛሬ 4 አመት አካባቢ ፕሬስ ኢትዮጵያን የእንትን ተከብሮ ነበር እዚህ ሀገር የዓለም አቀፍ የፕሬስ ቀን ኢትዮጵያ ውስጥ ሎስት አራት አመት 2019 ያኔ የብዙ ካለም አቀፍ የተመጡ ካርቱኖች ነበሩ ዛ ላይ እኔ ያኔ ልዩነት ነው ያየ የገባኝ በጣም ታውቂ ካርቱኖች መጥቷል ዓለም አቀፍ ካርቱኖች ሁሉ ተገኝቷል እኔ ዛን ጊዜ ፕሬዘንቴሽን ነበረኝ ፕሬዘንት አድርጌ ያለበትን የኢትዮጵያን ካርቱን ደረጃ እንዴት እንደሚሰራ እና ምን እንደሚቀረ ከነሱ ደግሞ እንወስደው ነገር ብለን በዛ ላይ ተነጋግረናል እና ያቀጣይ የሆኑ ኮርሶች እንዲሰጡና ዓለም አቀፍ ይሆኑ እንትን እንዲደረግና ስለዚህ አሁን እንዲያድግ ከተፈለገ አንደኛ ጋይቶች ቢበዙ ጥሩ ነው የፕሬስ ቶቶች ቢበዙ ጥሩ ነው ያም ካልሆነ ደግሞ ሶሻል ሚዲያ ላይ በፌስቡክም በዩቲዩብም አሁን ደግሞ ቲክቶክ አለ በዛ ላይ ችሎታቸውን የሚያሳዩበት መድረክ ነው ስለዚህ በዛ ቢያሳዩ ጥሩ ነው ከሳአሊ ቀራጺና ካርቱኒስት ኤልያስ አራዳጋ የነበረን ቆይታን ይመስላል ግራሜ ከሳታችን ይሄንን ይመስላል ወደ ስቱዲዮን መለሳለን አብራችሁ ቆዩ Thank you.